ሰውዬው አለም በአግራሞት የተደነቀበት የአድዋ ጦርነት ዋና ሞተር ነበሩ በኢትዮጵያ ታሪክ ውስጥ ለዘላለም የማይፋ ከዘመን ዘመን የሚሻገር ታሪክን በወርቅ ቀለም ማጻፍ የቻሉ ጀግና እንደነበሩ የታሪክ ድርሳናት ይናገራሉ ያኔ በጀግንነት ከመዋደቃቸውም በፊት የአድዋ ስላሴን ጠላት አረከሰው ገበዮህ በሞቴ ግባና ቀድሶ የተባለላቸው ጀግና ነበሩ ውድ የብሪጅ ሚዲያ አድማጭ ተመልካቾች የፊት አውራሪ ገበዮ ጉርሙ ታሪክ ለዛሬ ትንታኔያችን መርጠንላችኋል አብሯችሁን ቆዩ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የእያንዳንዱን ኢትዮጵያዊ ቤት ያንኳኳው የአገር ፍቅር ስሜት ተሰናስሎ ዘመን የሚተርክለት የዘመናዊ ኢትዮጵያ እርካብ የሆነው አደዋን ወልዷል በዚህ የመተባበር ድል የኢትዮጵያ ጦር በ12 የጦር አበጋዞች ተሰማርቶ ኢትዮጵያን ከጠላት ለመጠበቅ ደሙን ገብረዋል ጎኑን ተወግቷል ለድሉ ቁልፍ የጦር መሪነት ሚናን ከተጫወቱ የወቅቱ የጦር መሪዎች መካከል አውራሪ ገበዮ ግርሞ አንዱ ናቸው በፈረስ ስማቸው ጎራው በመባል የሚታወቁት ፊት አውራሪ ገበዮ ግርሞ በ 86 ዓ ም በሸዋ ክፍለ ሀገር አንጉላላ በሚባለው ስፍራ እንደተወለዱ የታሪክ መዛግብት ያስረዳሉ አውራሪ ገበዮ ግርሞ ከአድዋ ጦርነት በፊት ከኢጣሊያ ጋር በተደረጉ የአምባላጌና የመቀሌ ጦርነቶች ለአገራቸው በጀግንነት የተዋደቁ የጦር መሪ ናቸው በአምባለጌ ጦርነት የጥላትን የጦር ሰፈር እንዲቃኙ በተላኩበት ምሽግ በመስበር ጦርነቱን አስጀምረው በስፍራው መሽጎ የነበረውን የኢጣሊያን ጦር ድል በማድረግ ምስራችን አሰምተዋል በዚህም ኢጣሊያን መሸነፍ መጀመሩን ያሳዩ በጣሊያን ላይ የመጀመሪያውን የድል ደውልን ያሰሙ ጀግናም ናቸው በወቅቱ የወጡ የፈረንሳይ ጋዜጦች ኢትዮጵያዊው ያን ባለጊ ጀግና ሲሉ በፊት ገጾቻቸው አትሞ እንደነበር የተክለ ጻዲቅ መኩሪያ ታሪክ መጻፍት ይነግረናል የጦር አበጋዙ የፊት አውራሪ ገበዮ ጉርሙ ተጋድሎ በአደዋ ድልም እጅጉን ደምቆ ተከትቧል በፊት አውራሪ ገበዮ ጉርሙ ጠቅላይ ጦር አዛዥነት የተጀመረው የአድዋ ጦርነት በጥቁርና በነጭ ወታደሮች መካከል በአንድ በኩል በሰለጠነ ሰራዊትና በጠራቀቀ የጦር መሳሪያ በሌላ በኩል በወዥገራ ና ሰይፍ መካከል የተደረገ የውጊያ ፍልሚያ ነበር የአድዋ ጦርነት የካቲት 23 ቀን 888 ዓ ከጠዋቱ 11 ሰዓት ተኩል ላይ ነበር የተጀመረው የተሰለፈው ጦር በሶስት ተከፍሏል ፊታውራሪ ገበዮ ጉርሞ የገጠሙት በእንደ ክዳነ ምህረት በኩል የመጣውንና በጄኔራል አልቤርቶን የሚመራው ከበድ ያለ የጠላት ጦር ነበር ፊታውራሪ ገበዮ ጉርሙ ከሰራዊቶቻቸው በመለየት ጉራዲያቸው መዘው የትግላው ደሞ በተፋፋመበት የውጊያ ፍልሚያ ገቡ ስለ ፊት አውራሪ ገበዮ ጉርሞ አዲስ አበባ ድረስ ተማርኮ መጥቶ የነበረው የኢጣሊያ መኮንን ጆቫኒ ቴዶኒ በጻፈው ማስታወሻ በቢያንኪኒና በማዝቶ የሚመሩት መድፎች እየተመቱ የገበዩ ወታደሮች ወደ ኋላ ሲያፈገፍጉ አይተው እንዴት ወደ ኋላ ትሸሻላችሁ እኔ እንዴት እንደመሞት ተመልከቱና ሄዳችሁ ለንጉሱ ንገሩት በማለት ፈረሱን አንስተው በግልቢያ በሚዘንበው የመድፍ ጥይት መካከልም ገቡ ከዚያም ሁሉም ወታደሮች ገበየሁን ተከትለው ከመሃል ገቡና መድፈኞችን መማረክ ጀመሩ ሲል በማስታወሾ አስፍሯል ፊታውራሪ ገበያው ጉርሞ ከጀግናው ጓደኛቸው ከቀኛ ዝማች ታፈሰ ጋር እየፎከሩ መሃል ለመሃል የጠላትን አንገድ በጎራዴ እየቀሉ ምሽጉን አተራመሱት በአጠገባቸው የመናገሻ የንጉስ ሚካኤል የደጃዝማሽ ጓንጉል ጦር ስለነበር ጠላትን ከያቅጣጫው ከቦ ጠዘጠዟቸው ወዲያው ጠላት እጅ መስጠትም ጀመረ ግማሹ ወደ ጀኔራል አርሞንዴ ጦር ሸሽቶ ተቀላቀለ እነገበዮ የሚያጣድፉት ጠላት አካባቢው በገደል የታጠረ ስለነበር ከነ ነፍሱ ገደል የገባው የጠላት ጦር ብዙ ነበር የአደዋን ጦርነት አህዱ ብሎ የከፈቱት ራሳቸው ጀግናው ገበዮ ግርሙ ነበሩም። በጦርነቱ ላይ እየፎከሩ ጠላትን ሲማርኩ በጀኔራል አልቤርቶኒ ሰራዊት ከግንባራቸው ላይ ተመተው ወደቁ አልቤርቶኒም ፈረሱ ስለተመታበት ወደቀ አመልጣለሁ ሲል ተማረከ ጥቂት ጀነራሎች ሞቱ ሌሎች ተማረኩ የንጉሰ ነገስቱ የመሃል ጦር አዛዥ የነበሩት ፊት አውራሪ ገበዮ ግርሙ ገና ወደ ዋ ሲዘምቱ ስሸሽ ከኋላ ከተመታው አሞራይ ብላኝ እኔ እንደ አባቶች እና ወግ አይገባኝም ከፊት ለፊት ስፋለም ከወደኩ ግን ሬሳዬን ትውልድ ቦታ ውሰዱልኝ ሲሉ ተናዞ እንደነበር ታሪካቸው ያስረዳል በሕይወት እያሉ የአደዋ ስላሴን ጠላት አረከሰው ገበየሁ በሞቴ ግባና ቀድሶ የተባለላቸው ፊት አውራሪ ገበየው አደዋ ስላሴ ተቀብረው ከቆዩ በኋላ አጽማቸው ወደ አምባለጌ ጊዮርጊስ ተወሰደ ከሰባት ዓመታት በኋላም በትውልድ አካባቢያቸው በአንጉላላ ኪዳነ ምህረት ቤተ ክርስቲያን አጽማቸው አርፏል ጠርወር 1894 የቅብር ስነ ስርዓታቸው ሲፈጸም የአንጉላላ ከተማ በኢትዮጵያ ሰንደቅ ዓላማ አሸበረቀች የሚኒሊክ ቤተ መንግስት አንጉላላ መተው ድግስ ደገሱ መድፎች በየቦታው ተጠመዱ ጥሩምባና መለከት ነፊዎች ጥቁር ጨርቅ የለበሱ ፈረሶችን እየሳቡ በቀስታ ጉዞን አደረጉ ጀግኖች የአንበሳ ጎፈርና ከለቻ አድርገው ጋሻና ጦር ይዘውም ፎከሩ አቅራሩ የጀግናው ገበየሁ ጉርሙዋፅም ከአድዋ ስላሴ ወጥቶ በመቀሊያን ባለጌ ማይጫው ኮረም ቆቦ ወልዲያ ደሴ ካራቆሬ ደብረሲና ደብረ ብርሃን በህዝብ ቅብብሎች አንጉላላ ሲደርስ መድፎች አጓሩ እልልታው ቀለጠ ፉከራውና ቀረርቶ ተሽጎደጎደም የማዕረግ ልብሳቸው ለብሰው በነጭ ፈረስ ላይ በተቀመጠው በጦራ በጋዙ በፊት አውራሪ አብተ ጊዮርጊስ መሪነት በተካሄደው ሰልፍ ላይ የተገኙት አጼ ምኒሊክ ልጄ ታማኜ ጀግናዬ ብለው ድምፃቸውን ከፍ አድርገው አለቀሱ በኋላም ስለ ገበየው አጭር ንግግርን አደረጉ አንተ ቃልህን እንደ እኔም ቃሌን ጠብቅ ያለው አሉ ያኔ የተናገሩት ቃል በአሁኑ ሰዓት በአንጉላላ ኪዳነ ምረት ባለው የገበየው ሀውልት ላይ ተቀርጾ ተቀምጧል በነገበዮ ጀግነት ኢትዮጵያውያን አንድ አውሮፓዊ ኃይል ድል ማድረጋቸው በአለም ተሰማ የገበየውን ግንባር የመተው ጀነራል አልቤርቶኒ በምህረት ወደ አገሩ እስኪመለስ ድረስ በየቀኑ ግንባሩ ላይ ኩርኩም ይቀምስ ነበር የሚሉም ነበሩ በዘመናቸው ለአገራቸው ያበረከቱት አስተዋጽኦ ፊትአውራሪ ገበዮ ጉርሙ ደማቸውን ገብረው አገራቸውን በታላቅ ተጋርሎ ካከበሩ ጀግኖች መካከል አንዱ አደርጓቸኋል ፊትአውራሪ ገበዮ ጉርሙ ለሀገራቸው ነፃነት ሲሉ ሲሉ ሕይወታቸውን ገበረው ቢያልፉም በአደዋ ድል ዘመናዊ ሽሬ ስማቸውን ተክሏል አውራሪ ገበዮ ጉርሙ እጅግ የታወቁ ጀግና ስለመሆናቸው ጀግና እንደ ገበየው መሳሪያ እንደ ጎበዛ አየው እየተባለ በጀግኖች መድረክ ላይ ይነገርላቸው እንደነበረም ተገልጿል ፊት አውራሪ ገበየው ጉርሙ ዓለም የተደነቀበት የአድዋ ጦርነት ዋና ሞተር ነበሩ ስማቸው በኢትዮጵያ ታሪክ ውስጥ ዓለም በወርቅ ቀለም ተጽፎ ከዘመን ዘመን ይሸጋገራል ጀግና ሲሞት የጀግና መተካት ታሪካዊ ሂደት በመሆኑ ደጃዝማች ባልቻ ሳፎ ሊተኩ ችሏል የገበየውን አርያ በመከተል በመድፍ ዘርፍ ተሰለፈው ጠላት እስኪገብር ድረስ ጀግንነታቸውን አሳይቷል ደጃዝማች ባልቻ ሳፎ በአድዋ ጦርነት ላይ ባሳዩት ከፍተኛ ጀብዱ ከመላው ኢትዮጵያ ህዝብ ከፍተኛ አድናቆትን አትርፏል የሚከተለውም ግጥም ተገጥሞላቸዋል ገበየህ ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ የአድዋ ድል በእንደዚህ አይነት የጀግንነት ቅብብሎች የተገኘ ድል መሆኑ ተመሰከረ ድሉ ለጥቁር ህዝቦች ዋስትና ለነጭ ወራሪዎች እፍረትን ፈጠረ መላ አፍሪካ በዚህ ዋስትና ሰሜንና ወኔ በመነሳሳት አገራቸውን ነጻ ወጡ ኢትዮጵያም አፍሪካውያንን በማደራጀት የጥቁር ህዝቦች ማዕከል በመሆን ላይ ትገኛለች